እስኪ አንዴ ነይ። አውልሽ እንሰቱን እኮ እኔ ከዛሬ ነገ ይሻላል ስል እየጠለገ ነው። አይተሽዋል እንዴ? አይቼዋለሁ። አሁን አብረን እንትን እንስራ መፍትሄ እንፈልግ። እሺ አብረን እንሂድ። ፊት እንዳልኩሽም አሁን ብዙዎቹ እንትን የሚሉት ልክ እንደዚህኛው ነው። አሁን እስከ ላይ ሊወጣበት ነው። ሌሎቹም በተመሳሳይ አሉ። አንቺ ከዚህ ውጭ እንግዲህ ምን አክል አይተሻል? እኔ በብዛት ነው ያየሁት። ብዙ ነው ያየሁት። ትንሾችም አሉ፣ ትልቆችም አሉ። መፍትሄ እንፈልግለትና እንስራ። ይኸውልሽ አሁን ያለን መፍትሄ ምን መሰለሽ፣ ትልቆቹ እንደ ሁኔታው ከዚህ ከእንሰቱ ውስጥ በሌላ እንሰት ከማስተላለፉ በፊት እያስወገን ውጭ አውጥተን እንቅበራቸው። ሌላ አማራጭ የለው። አቤት አቤት። አዎ ደህና አደርሽ ወይ? እንደምን አደርሽ? አዎ ደህና አደርሽ። ያው ከላይ ጀምሬ እየተጣራሁ ነበር የመጣሁት። ያው የላችሁም ጓሮ ትኖራላችሁ ብዬ ነው የመጣሁት። ያው እንግዲህ ከላይ ጀምሬ ስመለከታዩ እንሰታችሁ በጣም የእንሰት አጠውልግ በሽታ ገብቷል እና አሁን ስለዚህ ያው አሁንም ቢሆን አሁን እናንተ እያያችሁት ይመስለኛል ይህ እንሰት በጣም ተጎድቷል። ያው አሁን እንደምታዩት ቅጠሉ ያው ጥቁር እየሆነ ያው እንትን እያለ ነው፣ ወደ ታች እየዘመመ ነው። ያው ከታች ደግሞ ያው ሊወድቅ እንትን ብሏል፣ አዘን ብሏል። ስለዚህ አሁን እናንተ ምን ውሳኔ ላይ ነው ያላችሁ? ዛሬ እያያችሁት ይመስለኛል። በየቀኑ እኮ ሌላ በአዲስ ሌሎችን ስለሚይዛቸው ባለፈው በነገርሽን መሰረት እንግዲህ ዛሬ የአቅማችንን እናስወግድ ነው የተነሳ ነው። እንሰቱ ስለተጎዳ ላግዘው ብዬ አሁን እሱ ሲመጣ እኔ አብሬ ይመጣው። እንግዲህ አንቺ ከመጣሽ አይቀርማ ጉድጓድም አዘጋጅቻለሁ፣ እቃዎችም አለኝ። እንደሚሆን አብረን እናድርግ። እሺ አሁን እቃዎችንም ካዘጋጀ እንትኑን ጉድጓዱንም ካዘጋጀ አሁን ከዚህ የባሰበት እንሰት እንፈልግና ያው በጣም የባሰበትን አይተን እንየውና እንትን እንቀብረዋለን ማለት ነው። ያው መሳሪያም አዘጋጅተሃል ጉድጓድም አዘጋጅቻለሁ ብላል። ስለዚህ አሁን ከዚህ የባሰበት እንሰት እናስሰውና ሁሉንም የባሰበት ካለ ወደዛ ወስደን አንድ ላይ እንቀብረዋለን ማለት ነው። ጥሩ ነው። እዚህ አግኝተናል። ያው ትንሽ በጣም የተጎዳ እንሰት አግኝተናል። ስለዚህ አሁን ይችን መቅበር አለብን። ግን መጀመሪያ አሁን የእናንተ ጓሮ በጣም በአብዛኛው ሳየው ከላይም ጀምሬ ያው ሲመለከት ብዙ ስርፋ ምልክት ያሳየበታል። ያው እናንተ መጀመሪያ ላይ ነበር አንድ እንሰት እንደያዘው ነበር ሳይስፋፋ እንትን ማለት ያለባችሁ፣ ወይ ለባለሙያ ማማከር ነበረባችሁ። ካለበለዚያም ያው ባህላዊ ነገር መጠቀም ነበረባችሁ። ይኸውልሽ በእርግጥ እኮ እንዳልሽውም በአንድ ጊዜ ሁሉም ስለማይጀምረው እኔ ከዛሬ ነገ ይሻላል ወይም ደግሞ ሌላ ነገር ነው እያልኩ ነው እስካሁን የተዘናጋሁት። ለብዙዎቹ መዛመት ምክንያት የሆነው በዛ አንጻር ነው። አንቺ ከመጣሽማ ጥሩ ነው። ከነገ ነገ ይሻላል ብዬ ምንም አንተን አላገኘሁለትም ነበር። አሁን አንቺ ከመጣሽማ መፍትሄ እናደርጋለን። ጋይ ዘለቀ፣ ያው በዛሬው ዕለት ያው እናንተ ሁለታችሁ ሁላ ተጋግዛችሁ ያው ጓሯችን ገብተን እንሰቱን በሽታውን አይታችኋል። ጓሯችሁ ገብታችሁ እየዳሰሳችሁ ያው የሆነ እንትን ነገር መፍትሄ ለመፈለግ ገብታችሁ ያው መሳሪያ ማዘጋጅታችኋል፣ ያው ጉድጓድ ማዘጋጅታችኋል። ያው አንድ ላይ መስራታችሁ አንድ ሰው አይደክምም። ሁለታችሁም ጥረት አድርጋችሁ ሁለታችሁ የሰራችሁ ስራ ጥሩ ውጤት ያመጣል ማለት ነው። ስለዚህ አሁን በሌላው የግብርና ስራም ተጋግዞ መስራት ጥሩ ነገር ነው። ስለዚህ አሁን እናንተ ያደረጋችሁ ነገር በጣም ጥሩ ነገር ነው። ሁለታችሁም ተጋግዛችሁ እንዴት እናድርግ የሚል መፍትሄ ስለፈለጋቸው ያው ጥሩ ነገር ነው። ያው ስለዚህ አሁን ሁለታችሁም እየተጋገዝ ቀጣይ እንሰራዋለን ማለት ነው። ይኸውልሽ በዚህ አጋጣሚ እንኳን አንቺ መጣሽልን፣ እኛ ለዚህ በሽታ ቀርቶ ለሌላም ግብርና ስራ በመተጋገዝ እንጂ አብረን በመስራት እንጂ ለብቻዬ ሰርቼም አላቅም። ብዙ ድካሜም ደግሞ እሷ ከጎን እየሆነች እየቀነሰችልኝ ነው። ሌላም ስራ ከሆነ ከጎን እሰራለሁ፣ እሱ ሲደክም እኔ እሰራለሁ። አብረን ነው የምንሰራው።
ሌላም ጊዜ። እሺ፣ አሁን ያው ወደ ከመቅበራችን በፊት መጀመሪያ የእንሰት አጠውልግ በሽታ መሆኑን አውቀናል። ያወቅንበት ምክንያት አንደኛ ይሄው ቅጠሉ እየወረደ ነው፣ ጥቁር ጥቁር እየሆነ እየወረደ ነው። አንደኛ ሳይወርድ እንትኑ ቅጠሉ እንደዚህ ጥቁር ይሆናል። በሁለተኛ ደረጃ ያዘነብላል። በሶስተኛ ደረጃ ደግሞ ያው ከስር ያው እዚህ ላይ ያው ባይኖርም ምልክቱ ከስር እንትን ይላል፣ ይቆረጥና ይወድቃል። ስለዚህ አሁን እነዚህ ምልክቶች አይተናል ማለት ነው። ያው የእንሰት አጠውልግ በሽታ ነው። ስለዚህ አሁን በዋናነት ወዴት ነው የምንሄደው? የእንሰት አጠውልግ በሽታ መሆኑን ከአወቅን በኋላ ወደ መከላከያው ማለት ነው። መከላከያው ደግሞ ምንድን ነው? በአንደኛ ደረጃ ያው እናንተም ጉድጓድ እንዳዘጋጃችሁት መሳሪያም እንዳዘጋጃችሁት በአንደኛ ደረጃ መጀመሪያ እንሰቱን ከመቅበራችን በፊት ቅደም ተከተል አለው። የመጀመሪያ ቅደም ተከተል ወደ ሌላ እንሰት ወደዛም ሆነ ወደዚህም ሆነ ወደዛም እንዳይጋባ መጀመሪያ ቅጠሉን በስነ ስርዓት እቅፍ እናደርግና ይታሰራል። ከዛ ከታሰረ በኋላ ደግሞ ከስር ቀስ ብለን በገሶ እንትንለዋለን እንቆፍረዋለን። ከዛ ከቆፈርን በኋላ ደግሞ ያው እንትን ባሬላ ነገር እናመጣና እስከ እንትኑ ካፈሩ ጀምሮ ቀስ አድርገን ብድግ አድርገን ወደ ሌላ እንዳይበታተድብን፣ ከተበታተነ ደግሞ ያው ወደ ሌላው እንዳይዛመትብን ቀስ ብለን እናስቀምጠዋለን ማለት ነው። ባሬላው ላይ ከአስቀመጥን በኋላ ደግሞ ስናጓጓዝ ቀስ ብለን ወደ እና ወዲህ እንዳይበተንብን ባሬላው ላይ አስቀምጠን ወደ ተቆፈረው ቦታ ወደምንቀብርበት ቦታ ቀስ አድርገን እንትን እንለዋለን ማለት ነው፣ እናጓጉዘዋለን ማለት ነው። ከዛ ከተጓጓዘ በኋላ ደግሞ ተቆፈረበት ቦታ ወስደነዋል። ከዛ ቀስ ብለን እየቆራረጥን እናስገባዋለን። ካስገባን በኋላ ደግሞ እንደፍነዋለን። ትክክል መደፈን መቻል አለበት። ቅሪት አካላቶች ወደ ውጭ መኖር የለባቸውም። ሁሎችም ተለቃቅመው መግባት አለባቸው። ከዛ ከገቡ በኋላ እንደፍነዋለን። ከደፈን በኋላ ደግሞ የተጠቀምንባቸው መሳሪያዎች እንደ ገሶ፣ እንደ ማጭድ፣ እንደ አካፋ ያሉትን ተመልሰን መጠን ይች እንሰት የወጣችበት ቦታ ያንን እዛ ውስጥ እናቃጥለዋለን። ስናቃጥል እዚህም አሁንም ቢሆን በወጣው ላይ ቅሪት አካሎች መኖር የለባቸውም። ባክቴሪያዎችም እንዲቃጠሉ አብረን እሱንም እያገለባበጥን በማቃጠል ይህንን ቦታውንም በማቃጠል አንድ ላይ ሁሉም መቃጠል አለበት ማለት ነው። ስለዚህ አሁን ይሄ መቃጠል ያለበት ቦታ መሳሪያውም መቃጠል ያለበት በንክኪ ስለሚተላለፍ ማለት ነው። አንዱን እንሰት አሁን ይህንን በሽታ የያዘውን እንሰት ከቆፈርንበት ሌላ ቦታ ላይ አሁን ማጭድን ብናጭድበት ስለሚተላለፍ ማለት ነው። ስለዚህ ያው እንደዛ ማድረግ አለብን። ወደ ሌላው እንሰት እንዳይዛመትብን በጥንቃቄ መሳሪያ መዋስ የለብንም። ያለንም እያቃጠልን መጠቀም መቻል አለብን ማለት ነው። ይኸውልሽ እንግዲህ አንቺ ባትመጪ ብዙ እንቸገር ነበር። አሁን ቀደም ተከተሉ አንቺ ስለነገርሽን ከፍተኛ እገዛ ነው ያለው። እንግዲህ እንጀምረው። እኔም ልጀምር? አዎ፣ ያው ሁላችንም በመተባበር ሁላችንም እሺ። አሁን እንደዚህ ከተቀለለ በኋላ ያው የሚጠቀለለው ወደ ሌላ እንሰት እንዳይዛመትብን ማለት ነው። ስለዚህ አሁን ጋዝ ዘለቀ ዙሪያውን ትቆፍረዋለህ ማለት ነው። ያው ስቆፍርም አፈሩን ወደ ሌላ ማራቅ የለብህም፣ እዚሁ ላይ እንዲቃጠል ተሰብስቦ ጠጋ ጠጋ አድርገህ አስቀምጠው። ቀረን ባሬላው መጥቶ ቀስ አድርገን ከታች ሳናዝረከርክ ባሬላው ላይ ያስቀምጠን ማጓጓዝ ነው ማለት ነው። ያው አሁን ወደዚህ እንዳይዝረከረቅ ቀስ አድርገን ያው እንዳለ የተቆረጠውን ይገባል ማለት ነው። ስለዚህ አሁን ይሄ ጆንያውም ስለሚያስተላልፍ በንክኪ ስለሚያስተላልፍ ጆንያውም አብሮ መቀበር መቻል አለበት ማለት ነው።
ያው አሁንም ሌላ አንሳትን ቢከሰት ሌላ ጉድጓድ በማዘጋጀት አሁን እኛ ያዘጋጀነው ላንድ ለማሳየት ላንድ አንሳት ያው ትንሽ ጉድጓድ ነው። ለሌላው አሁን ለተከሰተው እንትን ሌላ ተከሰተባችሁ ሰፋ ያለ ጉድጓድ ታዘጋጁና እንዳትደክሙ በአንድ ላይ ሁሉንም ቀሳርጋችሁ ባያችሁት ቅደም ተከተል መሰረት ያው ቆፍራችሁ ተቀብሩታላችሁ ማለት ነው። እንግዲህ በዛሬው ዕለት መቼም አንቺም መተሽ እንደዚህ ባሳየሽን መልክ በእርግጥ ሌላ ያለ እንትን ያልተነኩትን ለማዳን በሽታ ያለያዛቸውን ለማዳን በዚሁ አይነት ተጠቀሙ ብለሽናል። እንጠቀማለን። ጥሩ ትምህርት አግኝተናል። ስለዚህ ያው አፈር መልበስ ስላለበት ያው ቅሪተ አካላቱን ሁሉ አስገብተናል። አፈር መልበስ ስላለበት አሁን ጋሽ ዘለቀ አፈር ይህንን መሙላት አለብን ማለት ነው። እንሞላዋለን። እሺ አሁን ያው እዚህ ያለውን ነገር ያው ጨርሰናል። አፈሩም ለብሶ አልቋል። ያው አሁን በቀጣይ ምንድነው የምናረገው ያው የተጠቀምንበትን ማጭዱንም አካፋውንም ገሶውንም ይዘን ወስደን እንሳት ያወጣንበት መጀመሪያ ያወጣንበት ቦታ ያንን ወስደን መሳሪያውንም እንለበልባለን፣ ያንን ቦታውንም እናቃጥለዋለን ማለት ነው። አሁን ወደዛ ነው የምንሄደው ማለት ነው። እሺ ያው አሁን ወደ ተነቀለበት ቦታ ሄደን ይሄን መሳሪያውን እንለበልባለን፣ ባክቴሪያዎችንም እንዲወገዱ እናቃጥላለን ማለት ነው። አሁን ያው ቦታውንም ያው የእሳቱን አያይዘነዋል። አሁን ሁላችሁም የያዛችሁትን መሳሪያ ያው እያገላበጥን ደን አድርገን እንትመለብለብ አለብን ማለት ነው። ያው ባክቴሪያዎችም እንዲወገዱ ታችኛውን ጉድጓዱ የዋጣንለትን ጉድጓድ እንትን መቃጠል አለበት ማለት ነው። ያው እስካሁን ያለው መከላከያ ዘዴ ያው መቅበር ብቻ ነው። ይህንንም ያው በቅደም ተከተል እንትን ያደረግንበት ዘዴ አለ። ስለዚህ አሁን የእንሰት አሁን ጠቀሜታው ለመጀመሪያ ጠቀሜታው ለምን ለምን እንደሚጠቅም እንድታብራሩልኝ ይፈልጋለሁ። እንሰቱ ይጠቅመኛል፣ የሁሉም ነገር ይጠቅመኛል። ልጅ ሲማሳደገያ ነው የተረፈው። ገበያ ወስጄ ቡና ገዛበታለሁ፣ ጨው ገዛበታለሁ፣ የገዘም ሌላም ነገር ገዛበታለሁ። እንደ ሴትነት ልሽ ገነት ጠይባ እንደነገረችሽ እኛ እኮ የእንሰት ህይወታችን ነው። በአንደኛ ደረጃ ቀለባችን ነው፣ በሁለተኛ ደረጃ ደግሞ ምንዛሪያችን ነው። ቡናም ይሁን የተለያየ ሌላ የገቢ ምንጭ ስለሌለን ይሄ ቆጮ ወደ ገንዘብ ተለውጦ ራሳችን ኑሯችን የምንመራው በአጠቃላዩ በእንሰት ነው። እሺ አሁን ያው ከጥቅሞች ውስጥ አንደኛው ለምግብነት ይውላል ብላችኋል። ከእንሰት የምታዘጋጁት ምግብ ምን ምንድን ነው? መጀመሪያ ይፋቃል። እስከሚበስል ለተወሰነ ቀን ይቀመጣል። ከዛ በኋላ ለምግብነት ይቀርባል። ግን ለጉዞችና ለነፍሰ ጥሮችና ለህፃናቶቹ ቡላው ቆጮውም ከተለያየ ከስጋም ከእንቁላልም ተዋጽኦ ተሰርቶ በተለየ ሁኔታ ከቡላው ይቀርብላቸዋል። በሌላ ጊዜ ግን መደበኛው ምግባችን ቆጮ ነው። እሺ አሁን ለህፃናት ይዘጋጃል ያልከው ከቡላው ማለት ነው። እንዴት እንደሚዘጋጅ እስኪ ንገር። ይኸውልሽ በተለይ እንዴት እንደሚዘጋጅ ለህፃናቶቹ ምን ተጨምሮበት እንዴት ተደርጎ እንደሚሰራ ከእኔ የበለጠ ጠይባ ታውቃለች። እኔ የምሰራው ነገር ለህፃናቴ ገንፎ ነው፣ በመጀመሪያ ደረጃ ማለት ነው። ስድስት ወር ከደረሰ ወዲህ አሁን የምሰራው መጀመሪያ ውሃ አስቀምጣለሁ። ሶሲን ውሃ በድስጥ በትንሽ ድስጥ ማለት ነው አስቀምጬው፣ ድስጡ ሲፈላው ዱቄቱ የተፈጨ ዱቄት ደቃቅ ዱቄት ማለት ነው እሷ አምጥቼ መተመት አደርጋለሁ። አድነጭ ቡላ እጨምራለሁ። ከቡላ በኋላ እንቁላል እጨምራለሁ። ከእንቁላል በኋላ ካገኘው ወተት እጨምራለሁ። ከዛ አወጣዋለሁ። ሲበስል ቁጭ አወጣዋለሁ። ካወጣዋል እንትን ብዬ ቅቤ አደርግበታለሁ። ህጻናት እሰጣለሁ። በቃ እሺ። አሁን ያው አንቺ ያልሽው በጣም ጥሩ ነው፣ በጥሩ ሁኔታ ተናግረሻል። ስለዚህ አሁን ለህፃኖቻችንም ሆነ ለነፍሰ ጡር እናቶች አሁን አንቺ ያልሽውም ጭምር ከአሁን ለምሳሌ ከቡላ አዘገጃጀት ጋር አብሮ የሚጨመሩ ነገሮች የእህል ዘር አሁን ለምሳሌ በቆሎ አለ፣ ስንዴ አለ፣ አተር አለ፣ ባቄላ አለ። እነሱንም ያው አንድ ላይ እንትን በማለት በምጥን በማዘጋጀት
አንድ ላይ ማዘጋጀት እንችላለን ማለት ነው። በተጨማሪ አሁን ከእንስሳት ተዋጽኦ አሁን ለምሳሌ እንደ ወተት እንደ ስጋ እንደ እንቁላል ያሎችንም አንድ ላይ በማዘጋጀት መመገብ ይቻላል ማለት ነው። ሌላው ተጨማሪው ደግሞ የጓሮ አትክልቶች እንደ ካሮት እና ጥቅል ጎመን ያሉትንም አንድ ላይ በመስራት መመገብ እንችላለን ማለት ነው። ነገር ግን አሁን አንቺ ቅድም የተናገርሽው መሰረት አንድ የረሳሽው ነገር አለሽ። የረሳሽው ነገር ምንድነው? መጨረሻ ላይ ከወጣ በኋላ ምግቡ ጨው አይወዲን ጨው መጨመር መቻል አለብሽ። እና ይሄንን ሁሉ አዘጋጅተን ለፍተን ለልጆቻችን መመገባችን ጥቅሙ ምንድነው? አዎ ይሄን ሁሉ እኮ ምን መግበው ባንደኛ ደረጃ እድገታቸውም በአግባቡ አድገው የተስተካከለ አቋም ኖሯቸው ለማንኛውም ጉዳይ ብቁ ዜጋ እንዲሆኑና በትምህርትም በአስፈላጊው ነገር ብርታት እንዲያገኙ ነው። እሺ አሁን ያው ከመጀመሪያው እስከ መጨረሻው ድረስ አሁን እኔ የእንሰት አጠውልግ በሽታም እንዴት እንደ አቀባበር ዘዴውንም አይተናል። የምግብ ዝግጅቱንም ለምን ለምን እንደሚጠቅም ለነፍሰ ጡር እናቶች በምን መልኩ እንደሚጠቅም ለህፃናት በምን መልኩ እንደሚጠቅም ያው አሳይታችሁኛል። በጣም ጥሩ ነገር ነው። ስለዚህ አሁን ያው በሌላም እንሰቶች አጠውልጎ ሲገቡ እናንተ ባያችሁት መሰረት መተግበር መቻል አለባችሁ ማለት ነው። ስለዚህ አሁን እኔ ሌላ ልማ ቡድን ላይ የቀጠርኳቸው አርሶ አደሮችም ስላሉ ለሄድ ስለሆነ በቃ በጣም አመሰግናለሁ። እስካሁን ለሰጠሽን ትምህርትም ሆነ ከኛ ተባብረሽ ይሄ ቆሻሻው እንዴት እንደሚወገድ ስላሳየሽን እናመሰግንሻለን። በሰላም ግቢ፣ እኛ ወደ ስራችን እንቀጥል። እሺ፣ ሰላም ዋሉ። Oh, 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 oh